ከጊዜ ወደ ጊዜ በመዲናችንም ሆነ በመላ ሀገሪቱ በተለይ በገበታ ለሀገርና በገበታ ለትውልድ የተገነቡ በርከት ያሉ ፕሮጀክቶች እንዳሉ እናውቃለን። እዚህ ከተማችን ላይ ብቻ በተለይ በወዳጅነት ፓርክ በአንድነት ፓርክ እንዲሁም ልዩ ልዩ ስፍራዎች አሁን የመዲናዋን ገጽታ ወደ ሌላ ከፍ ወዳለ ደረጃ አድርሰውታል። ከዛ ባሻገር ደግሞ ሰዎችም ጭምር ስፖርታዊ ድርጊቶችን ጤናቸውን መጠበቅ እንዲያስችሏቸው ጭምር የተለያዩ መሰረተ ልማት የተሟላላቸው መሆኑና ቦታዎቹ ጭምር ምቹ መሆናቸው አሁን ላይ አዲስ የህይወት ዘይቤን ጭምር እንድንላበስ እንድናደርግ እያደረጉን ነው። አዎ ቅዳሜ ነው። ቅዳሜ ደግሞ እንግዲህ ተማሪዎች ከትምህርት አረፍ የሚሉበት ሌሎችም እንግዲህ ሰራተኞች ደግሞ የረፍት ጊዜያቸውን የሚያሳልፉበት ነው። ብዙ ጊዜ መንገድ ላይ ተመልክተው ከሆነ ከስራ ሰዓት ከመግቢያ ሰዓት በፊት ያሉትን ጊዜያቶች ማለዳውን ማለት ነው ሰዎች ወጥተው የተለያዩ ስፖርታዊ እንቅስቃሴዎችን ያደርጋሉ። ለዚህ ደግሞ በከተማው የተገነቡ በርከት ያሉ ፕሮጀክቶች አመቺ ሆነው ይታያሉ ማለት ነው። እኛም ዛሬ ተመልካቾቻችንን ወደ ወዳጅነት አደባባይ እንወስዳቸውና በዛም በርካቶች ተገኝተው የተለያዩ ስፖርታዊ እንቅስቃሴዎችን እያደረጉ ነው የሚገኙት። እሱ ነው ለተመልካቾቻችን በቀጥታ ስርጭት የምንነግራቸው። እዛ ስፍራው ላይ ደግሞ ትዕግስት አስማማው ትገኛለች። በትክክል እንግዲህ አሁን በተለይ ደግሞ ያኗኗር ስልታችን ዘይቤያችን ጭምር ስፖርትን በጣም ማድረግ ወይም ደግሞ አካላዊ እንቅስቃሴ ማድረግ ይጠበቅብናል። ምክንያቱም አሁን የጤና ጉዳይ አሳሳቢ ነው። ስለዚህ ባሉን ምቹ አካባቢዎች ደግሞ ስፖርትን መስራት ይመከራል። እንግዲህ በመዲናዋ ከተከነቡት ወዳጅነት ፓርክ ላይ ደግሞ አሁን ላይ በርካቶች ሰብሰብ በጋራ ሆነ በተናጥል እንግዲህ የጤናቸውን መጠበቅ የሚያስችላቸውን ቦታው በነገራችን ላይ በጣም ምቹ ነው። ሩጫም ለማድረግ የደረጃ ስፖርቶችንም ለመስራት እንዲሁም ልዩ ልዩ የአካላዊ እንቅስቃሴን ለመከወን ጭምር አመቺ እንዲሆን ተገንብቷል። ለማንኛውም ወደዚያ እናቀናና ባልደረባችን ትግስት አስማማው በስፍራው ትገኛለች። በስፍራው ምን አይነት ስፖርታዊ ሁኔታዎችን ተመለከትሽ? ምን ታዘብሽ? አንቺስ ተንቀሳቀስሽ የሚለውን እስኪ ለተመልካቾቻችን አጋሪ ነው። አመሰግናለሁ ቤተልሔምና ዓለም ሰገድ እንደምናራችኋል ተመልካቾቻችን። እንግዲህ ማለዳውን እናንተ በስቱዲዮ እኔ ደግሞ በጣም በርካታ ሰዎች በሚሳተፉበት ስፖርታዊ እንቅስቃሴ በሚካሄድበት የወዳጅነት ፓርክ ነው የምገኘው። እንደምታዩት ከኋላ እንግዲህ በመቶዎች የሚቆጠሩ ሰዎች በዚህ ማለዳውን በመገኘት የተለያዩ የአካል ብቃት እንቅስቃሴዎችን እያደረጉ ነው። ማለዳው በጣም ደስ ይላል። ሰዎቹ ያላቸው ኃይል ብርታት፣ በጠዋቱ ያለው መነቃቃት በራሱ በጣም ደስ ይላል። ከጠዋት ከማለዳው ጀምሮ ወደዚህ በርካታ ሰዎች እየገቡ ነበር። እኛም እንግዲህ ከስፖርቱ ወጣ ብለን ወደ እናንተ የማለዳው ድባብ በወዳጅነት ፓርክ ምን ይመስላል የሚለውን ልናስቃኛችሁ ነው እዚህ የተገኘ ነው። አጠገቤ ደግሞ ማስተር ሄኖክ ኪዳነ ወልድ አለ። እንኳን ደህና መጣህ ወደ ፋና። እንግዲህ እዚህ በጣም በርካታ ሰዎች ስፖርት እየሰሩ ነው። ይሄ ደግሞ የዘጠና ቀናት ኢኒሽቲቭ ነው እና በዚህ በዘጠና ቀናት ውስጥ ምን ለማድረግ አሰባችሁ? የዘጠና ቀናት ፕሮግራም ነው። 1000 ሰዎችን በአመት 10000 ሰዎችን ነው ለማሰልጠን ያሰብነው። ምን አይነት ሰዎችን ነው? በውፍረት የተቸገሩ፣ ከውፍረት ጋር ተያይዞ የደም ግፊት፣ ስኳር፣ ኮሌስትሮልና ተያያዥ ህመሞች ያሉባቸውን ሰዎች በዘጠና ቀናት የአካል ብቃት እንቅስቃሴ እና የአመጋገብ ጤናማ አመጋገብ ስርዓት እንዲከተሉ በማድረግ የህይወት ክህሎት ስልጠና በመስጠት ንቁ፣ ብርቱ፣ ጀግና ዜጋ እንዲሆኑ ማድረግ ነው። በዚህ ኢኒሼቲቭ ውስጥ ምን ያህል ሰዎች እየተሳተፉ ነው? እድሜ ገደብ አለው ወይ? ከመቼ ጀምሮ ነው ያለው? እድሜ ገደብ የለውም። አሁን እንዳልኩሽ በአመት 10000 ሰው ነው ማሰልጠን ያሰብነው። በነጻ 10000 ሰው ነው ለማሰልጠን ያሰብነው። አሁን ለፓይለት ፕሮጀክቱ የመጀመሪያው ዙር 1000 ነው ተቀብለን እያሰራን ያለ ነው። ይሄንን እንቅስቃሴ ደግሞ ከአዲስ አበባ ስፖርት ቢሮና ጤና ቢሮ ጋር ተባብረን ነው እየሰራን ያለ ነው። ሶ አሁን ይሄኛው ከአንድ ሺዎችን መዝግበናል። ነገ ከአንድ ሰዓት እስከ 3 ሰዓት የመክፈቻ ፕሮግራም ይኖረናል ማለት ነው። ፕሮጀክቱ ምን አይነት ስፖርታዊ እንቅስቃሴዎች ናቸው? እንግዲህ እኔ በጠዋቱ ተገኝቼ እየተመለከትኩ ነበርና በጣም በርካታ ባህላዊ ሙዚቃዎችን ሰውም በደንብ ኢነርጂ ኖሮት እንዲሰራ የሚያደርጉ ሙዚቃዎች የተከፈቱ ነበርና ምን አይነት ስፖርታዊ እንቅስቃሴዎች ናቸው በአንዳንድ? ያው እንዳልኩሽ ቅድም ያነሳውልሽ ታርጌቶች አሉ፣ ውፍረትን መቀነስ። ከውፍረት ጋር ተያይዘው ደግሞ የሚከሰቱ እንደ ደም ግፊት፣ ስኳር፣ ኮሌስትሮልና ተመሳሳይ ህመሞችን በእንቅስቃሴውና በአመጋገብ ማዳን። ሶ እንደምትሰሚው ኢትዮጵያዊ ሙዚቃዎች ነው የምንጠቀመው። ይህንን ታርጌት አቺቭ ለማድረግ ሰውነታችን መጠንከር፣ ሰውነት ውስጥ ያለውን ፋት ማስወጣት ነውና ሶ ፋትን ሉዝ ለማድረግ የሰውነታችንን ጡንቻ ለማበርታት ወይም ለማጠንከር የሚሆኑ እንቅስቃሴዎች ተመርጠው እንቅስቃሴ እናደርጋለን ማለት ነው። እንግዲህ
በአንድ በቤት ውስጥ ወይም ደግሞ በተዘጋ ቤት ውስጥ ስፖርት እንቅስቃሴዎችን ማድረግ የተለመደ ነው። አሁን ደግሞ እንደዚህ አውትዶር ውጪዎች ላይ መስራት እየተለመደ መጥቷልና ጥቅሙ ምንድነው? ቤት ውስጥ ያው ብዙ ጊዜ ሰርተሽ ምታቂ ከሆነ ቤት ሲሆን በጣም ሳፉኬሽን ይኖረዋል። ሙቀት አለው፣ በጣም ማላብ አለው። አንዳንዱ ላብ አይወድም። አንዳንድ ሰው ደግሞ ስፖርት በሚሰራበት ሰዓት አንዳንድ ሰው ጉንፋን ይዞትም ዝም ብሎ ጆይን ያደርጋል። ተላላፊ የሆኑ ህመሞችም ይዞ ጆይን ያደርጋልና ኦፕን ኤር ላይ ግን በሚሆንበት ሰዓት ንጹህ አየር ነው የምታዩ ነገር አንድ አይነት አይደለም። እንደምታዩ በጣም የሚያምር ቦታ ነው እየሰራን ያለ ነው። ለአይንሽም ለአይምሮሽም ምግብ ነው። እንደገና ንጹህ አየር ነው የምትተነፍሽው። ተላላፊ ነገር እንኳን ቢኖር ያን ያህል የትራንስሚት የማድረግ ነገሩ አይኖርም ማለት ነው። አጠቃላይ አሁን እዚህ ያለው መቼ ነው መቼ ሰዎች ይመጣሉ? አሁን እዚህ ላይ እዚህ ያዝነው ፕሮግራም እኛ ከያዝናቸው 1000 ሰዎች ውጪ ወዳጅነት ፓርክን ሊጎበኙ የሚመጡ ሰዎች በነፃ ነው የሚቀላቀሉት። እነዚህ 1000 ሰዎችንም በነፃ ነው እናሰራው። ፕሮግራማችን ማክሰኞና ሐሙስ ማታ ነው ከስራ ሰዓት በኋላ ከ11 ሰዓት ተኩል እስከ 1 ሰዓት ተኩል ነው። የማታው ደግሞ በጣም ነው የሚያምረው። ፋውንቴኑን አይተሽው? እሱ በጣም ስንሰራ ይከፈታል። በጣም ነው የሚያምረው። ደን የቅዳሜና የሁዱ ደግሞ ጧት ነው። ጧት ከ12 ሰዓት ተኩል እስከ 2 ሰዓት። ሶ የሥራ ሰዓትን በማይነካ ሰዓት ነው እየሰራን ያለ ነው። ጥሩ ነው ይሄዱ ያሉት። ሰው ተነሳሽነት እንዴት ነው? በጣም የሞራላቸው እኛንም ሊያሰራን ነው እዚህ ጋር። በጣም ጎበዞች ናቸው። ዝም ብሎ አይደለም ፎሎ አፕ እናረጋለን። ፕሮጀክት እንደመሆኑ መጠን ሰው እንደፈለገ መምጣት እንደፈለገ መቅረት አይቻልም። ተመዝግበዋል፣ ኪሎአቸውን ይዘናል፣ የህመማቸውን አይነት ይዘናል። ሶ ይሄንን በሶስት ወር ውስጥ በደንብ አቴንዳንሳቸውን አመጋገብ ስርዓታቸውን እየላክን ስፖርቱን በትክክል አቴንድ እንዲያደርጉ እያደረግን እየሰራን ነው። ሞራላቸው በጣም ደስ የሚል በእውነት። ከበፊቱ ሰው አሁን ራሱን መጠበቅ ጤናውን መጠበቅ ላይ በጣም እየሰራ ነው። እኛም እሱን ለማገዝ እዚህ በነጻ እያገለገልን እናመሰግናለን። እንግዲህ ወደ ስፖርታችን እንመለሳለን። ተመልካቾቻችን እንግዲህ በ90 ቀናት ውስጥ እንግዲህ የተለየ ለውጥ ለማምጣት በተለይም ደግሞ በጤና በስነ ልቦና አካላዊ እንቅስቃሴዎችን በማድረግ ለውጥ ለማምጣት እዚህ በወዳጅነት ፓርክ ውስጥ በተለየ ሁኔታ እየተሰራ ነው የሚገኘው። ሁላችሁም እንግዲህ ማለዳውን በየአካባቢያችሁ ላይ ባሉ ክፍት ቦታዎች ሁሉ እንቅስቃሴዎችን እያደረጋችሁ አካላችሁን ጤናችሁን እንደምትጠብቁ እናምናለን። ከወዳጅነት ፓርክ የነበረን ቆይታ ይህንን ይመስላል። መልካም ቀን ይሁንላችሁ።